ተማሪዎች እንዴት ናችሁ? አሁን ደግሞ የተለያዩ የግራፍ አይነቶችን እናያለን። በመጀመሪያ እዚህ ከፊታችሁ የሚገኘው የላይን ግራፍ የሚባለው ነው። እዚህ ጋር ጽፌዋለሁ የላይን ግራፍ ወይም የመስመር ግራፍ። እንግዲህ ይሄንን በኋላ እነዚህን ነጠብጣቦች እናገናኛቸዋለን። ስናገናኛቸው ነው መስመር የሚሰጡን። ለዛም ነው የመስመር ግራፍ ወይም ደግሞ የላይን ግራፍ የተባለው። ያው ላይን ማለት መስመር ማለት ስለሆነ። እንግዲህ አሁን ይሄ ግራፍ ምንድን ነው የሚያሳየን? በመጀመሪያ በኤክስ አክሲስ ላይ አይደለ? ይሄ አግድሙ ኤክስ አክሲስ ነው የሚባለው። በተለምዶ በአማርኛ የሸውቅር ይባላል። ከዛ ደግሞ ይሄ የቆመው አክሲስ ደግሞ ይሄ የቆመው መስመር ደግሞ ዋይ አክሲስ ይባላል በእንግሊዘኛ። እኔ ካሁን ወዲያ ዋይ አክሲስ እያልኩ ነው የምጠራው፣ ግን የቀውቅር ይባላል መሰለኝ አይደለ? ስለዚህ ዋይ አክሲስ የቀውቅር፣ ይሄ አግድሙ ኤክስ አክሲስ ደግሞ የሸውቅር የሚባለው ነው። እና ይሄ ኤክስ አክሲስ ምንድን ነው የሚያሳየን? ቁመትን ነው የሚያሳየን። እንግዲህ አሁን ይሄ ግራፍ ለምሳሌ የእናንተ ክፍል ውስጥ ያሉት ተማሪዎች ቁመት ሊሆን ይችላል። ከዛ ደግሞ ይሄ ዋይ አክሲሱ ደግሞ ክብደታቸውን ይሆናል የሚያሳየው። እንግዲህ ቁመታቸው በሜትር ነው የተጻፈው፣ ክብደታቸው ደግሞ በኪሎግራም። ይህንን የግድ መናገር ይኖርብናል፣ ዋይ አክሲሱ ምን እንደሆነ፣ ኤክስ አክሲሱ ምን እንደሆነ። ምክንያቱም እንደዚሁ ዝም ብለን ምን እንደሆነ ሳንናገር ብንተወው የሚያነበው ሰው ሊረዳን አይችልም። እና አሁን ላይን ግራፍ ሁሌም በጥንዶች ነው የሚንቀሳቀሰው። እነዚህ ነጠብጣቦች በኋላ የምናገናኛቸው ነጠብጣቦች ጥንዶችን ነው የሚያሳዩን። ይሄ ማለት ምንድን ነው? የአንድ ሰው ቁመት እንግዲህ ከዚህ ምናልባት ነጥብ አራት ከሆነ ወይም ነጥብ ሶስት ከሆነ ቁመቱ፣ ኪሎው ደግሞ እዚህ ጋር ወይ ምን እንጃ 50 ምናምን ኪሎ ሊሆን ይችላል፣ 50 ኪሎ ሊሆን ይችላል፣ ወይም 45 ኪሎ ሊሆን ይችላል እንበለው እንግዲህ በግራፉ መሰረት ማለት ነው። እና ይሄኛው ደግሞ 1.5 ከዛ ወደ 55 የተጠጋ፣ እዚህ ጋር ደግሞ ከ1.5 አልፎ እንግዲህ 1.51 ምናምን ሊሆን ይችላል። እንደዛ እያለ የጥንዶቹን ነው የሚያሳየን ማለት ነው። ስለዚህ እቺ አንድ ነጥብ የምትወክለው የአንድ ሰውን ቁመትና ክብደት ነው የምታሳየን። ወደ ታች ስንወርድ እሷ ያለችበትን ወደ ታች ወርደን ስናይ ቁመቱን እናያለን፣ ወደ ጎን ደግሞ ስንሄድ ኤክስ አክሲሱ ላይ ክብደቱን እናያለን። እና እቺ አንዷ ነጥብ ወይም እቺ አንዷ ነጥብ የተለያዩ የሰዎችን ክብደትና ቁመት ነው የምታሳየን ማለት ነው። ከዛ እነዚህን አንድ ላይ ብናገናኛቸው ያው ላይን ግራፍን ይሰጠናል ማለት ነው። እጅ የተንቀጠቀጠ እንጂ ያው እንደዚህ ብናደርገው የሆነ ላይን ግራፍን ይሰጠናል ማለት ነው። እና የኤክስ አክሲስ እና የዋይ አክሲስ የሚገናኙባት ቦታ ሳልረሳው ያው ኦሪጅን ነው የሚባለው። ኦሪጅን ያው ወደ አማርኛ ሲተረጎም መነሻ እንደማለት ነው። ስለዚህ እቺ ነጥብ ሁለቱም የሚገናኙባት ኦሪጅን ትባላለች። እና ስለ ላይን ግራፍ መገንዘብ ያለብን ነገር ቢኖር ጥንዶች እንደሆኑ፣ ጥንዶች ማለት እዚህ ላይ እያንዳንዱ ነጥብ የምናገናኘው ነጥብ የአንድ ሰው ቁመት እና ክብደትን በዚህ ምሳሌ ላይ እንደሚያገናኝ መገንዘብ ነው። እንደገና ደግሞ ለውጥን ለማየት ደግሞ በጣም ይጠቅመናል ላይን ግራፍ። ለምሳሌ ለውጥን ማለቴ ክብደቱ ለምሳሌ አንድ ሰው ማለቴ ቁመቱ ትንሽ ሲጨምር ክብደቱ ምን ይሆናል የሚለውን መልስ ነው የሚሰጠን። አሁን ለምሳሌ የአንድ ሰው ክብደት በጨመረ ቁጥር ለምሳሌ ቁመቱ በጨመረ ቁጥር ማለቴ ነው ክብደቱም እየጨመረ ይሄዳል። እና ላይን ግራፍ ለውጡም ነው ቁመቱ ሲለወጥ ክብደቱ ምን ይሆናል የሚለውን አይነት መልስ የሚመልስ የግራፍ አይነት ነው ማለት ነው። እንደገባችሁ ተስፋ አደርጋለሁ። አሁን ደግሞ ወደሚቀጥለው ግራፍ አይነት እንሄዳለን። ተማሪዎች አሁን ደግሞ ሌላ የግራፍ አይነትን ነው ይዤላችሁ የቀረብኩት። ይሄኛው ፓይ ቻርት ወይም ሰርክል ግራፍ ይባላል።
እዚህ ጋር ጽፌዋለሁ በአማርኛ ፓይ ቻርት ወይም ሰርክል ግራፍ። ይሄ ማለት የክብ ግራፍ ማለት ነው። በነገራችን ላይ ይሄኛው ፓይ የእንግሊዘኛ የሆነ የኬክ አይነት ነው። ስለዚህ ያው ክብነቱን ነው ለማሳየት ነው እንጂ የስሙ ለውጥ ምንም ሊያሳስባችሁ አይገባም። እና ይሄ የክብ ግራፍ ምንድን ነው የሚያሳየን? ብዙ ጊዜ ከሙሉ ክፍልፋዮችን ነው የምናሳይበት ማለት ነው። ለምሳሌ ይሄ አሁን እዚህ በግራ በኩል የምታዩት ይሄ የሰርክል ግራፍ ወይም ፓይ ቻርት የወርሃዊ በጀታችሁን ይሆናል። አሁን ለምሳሌ በወር የሆነ ደሞዝ ኖሯችሁ ይሄን ያህል አረንጓዴውን ያህል ለቤት ኪራይ፣ ከዛ ለምግብ ደግሞ ይሄን ያህል፣ ለትራንስፖርት ይሄን ያህል እና ለመዝናኛ ይሄን ያህል ብላችሁ ከሙሉ ላይ እንግዲህ ሙሉ እንግዲህ የአንድ ወር ደመወዛችሁ ሲሆን ከዛ ደግሞ ወጪያችሁን ደግሞ የዛ ሙሉ ክፍልፋዮችን ማለት ነው በዚህ በክብ ግራፍ ወይም በፓይ ቻርት ልናሳየው እንችላለን ማለት ነው። እና ይህ የግራፍ አይነት እንግዲህ አሰራር አለው። እንዴት ነው የምናደርገው? አንድ ክብ 360 ዲግሪዎች ይኖሩታል እና ከዛ በዛ መሰረት ነው እነዚህን የምናከፋፍለው። በሌላ ቪዲዮ እሱን ስለማስረዳ ብዙ አሁን ሊያሳስባችሁ አይገባም። እንግዲህ በከዚህ ቪዲዮ ላይ መገንዘብ ያለባችሁ ስለ ፓይ ቻርት ወይም ስለ ሰርክል ግራፍ ከሙሉ ላይ ያ ሙሉ ነገር በምን አይነት ሁኔታ እንደተከፋፈለ ነው የሚነግረን። ስለዚህ አሁን ለምሳሌ ይሄ የወርሃዊ በጀት አለው እንጂ ለምሳሌ ይሄ በቀን ያላችሁ ጊዜ ሊሆን ይችላል። እንግዲህ ያላችሁም ጊዜ ይሄንን የሚያክል በጥናት፣ ይሄንን የሚያክል በመዝናናት፣ ይሄንን የሚያክል ምግብ በመብላት፣ ይሄኛውን የሚያክል ደግሞ ቤተሰቦቻችሁን በመርዳት ሊሆን ይችላል። እና ከሙሉ ላይ ክፍልፋዮችን ነው የምናሳየው በ ፓይ ቻርት ወይም ሰርክል ግራፍ። ተማሪዎች አሁን ደግሞ ስለ ባር ግራፍ እናያለን። እንግዲህ ባር ግራፍ ለምንድን ነው ባር ግራፍ የተባለው? እነዚህ አራት ማዕዘኖች፣ እነዚህ ዱላ ዱላ የሚመስሉ ነገሮች ባር ስለሚባሉ ነው። ለምሳሌ እንደዚህ አይነት ያለ በዚህ መልክ የተቀመጠ ሳጥን የመሰለ በዚህ መልክ የተቀመጠ ወርቅ ባር ኦፍ ጎልድ ነው የሚባለው። እና ባር ማለት ያው በእንደዚህ አይነት ቅርጹ ነው የሚወክለው ማለት ነው። እና ባር ግራፍ ምንድን ነው የሚያሳየን? ነጠላ ነገሮችን ለማወዳደር ነው የምንጠቀምበት። እና ያው ልክ እንደ ላይን ግራፍ የዋይ አክሲስ አለው እና የኤክስም አክሲስ አለው። እንግዲህ የዋይ አክሲሱ በአማርኛ ምንድን ነው ብለን ነበረ? የዋይ አክሲስ የቀው ቅር ነው ብለን ነበረ። ይሄ በቁመቱ የቆመው ነው። የኤክስ አክሲስ ደግሞ የሸው ቅር ወይም ደግሞ አግድም የተቀመጠው ነው ማለት ነው። እና በብዛት ማየት የሚጠበቅብን በተለይ ይሄንን ነው፣ የዋይ አክሲሱን ነው። ምክንያቱም እነዚህ እንግዲህ የሚወዳደሩት ነገሮች ናቸው። እዚህ ጋር ደግሞ በቁመቱ ደግሞ የሚቀመጡት ደግሞ ይሄ ዋና መረጃውን የሚነግረን ነው። እና አሁን እዚህ ጋር እንግዲህ በመጀመሪያ ግራፍ ስትሰሩ ምን እንደሆነ ኤክስ እና ዋይ ምን እንደሆነ መጻፍ አለባችሁ ብዬ ነበረ። እና ይሄ ግራፍ እንግዲህ የሚያሳየው በኢትዮጵያ ውስጥ በአዲስ አበባ ቦሌ ኢንተርናሽናል ኤርፖርት የሚመጡት የመንገደኞች ቁጥር ነው እንበል። እንግዲህ ከአሜሪካ የሚመጣው እዚህ ጋር እንግዲህ የመንገደኞች ቁጥር ነው ልበል። የመንገደኞች ቁጥር ነው ልበል። እና እንግዲህ አሁን ይሄ የሚነግረን መረጃ ምንድን ነው? ከተለያዩ ሀገሮች መንገደኞች እንደሚመጡ ነው። እና ከአሜሪካ የሚመጡ መንገደኞች ቁጥር በጣም ብዙ ነው። እንግዲህ 700 ነው። ከዛ የቻይና ደግሞ ቀጥሎ ያለው ነው። ከዛ የኬንያ ወዘተ እያለን እንሄዳለን። እና ባርግራፍ ብዙ ጊዜ የሚጠቅመን ይሄ ነጠላ ነገሮችን ለማወዳደር። ነጠላ ማለት እንግዲህ እነዚህ ለብቻቸው ያሉ አሜሪካዎች እና ከአሜሪካ የሚመጡ መንገደኞች እና ቻይና የሚመጡ መንገደኞች ራሳቸውን ያቻሉ ዳታዎች ናቸው። እና እነሱን የምናወዳደርበት የግራፍ አይነት ነው ማለት ነው። እና
እንግዲህ ብዙ ጊዜ ያጋጠመናል በኖሮአችን ውስጥ ለዛም ነው እዚ ላይ ለመከለስ የወደድኩት እና አሁን እንግዲህ ሶስቱም የግራፍ አይነቶች አይተናል እና በዝርዝር ደግሞ ወደፊት በደንብ እናያቸዋለን ማለት ነው።